ሰላም ሰላም ውድ እና የተከበራችሁ ይሃሁ አፕስ ቤተሰቦች እንደናችሁ ልኝ ዛሬም በሌላ አዲስ ቪዲዮ ተገናኝተናል። ዛሬም የባልፉ ያሳያችሁን የK67ን የዊዝድራል ፕሮፉን ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ድረስ መጨረሻ ድረስ አብራችሁን ቆያችሁ ዲፖዚት ነው ዊዝድራል ፕሮፉን ይዤላችሁ መጥቻለሁ። ባለፈው እንዴት አድርገን ሪጅስተር አድርገን እና የተለያዩ ዲፖዚትን ሄድ ማድረግ እንደምንችል አሳይቻችሁ ነበር። ስለዚህ አንድ ቀን ሙልቶልኝውን ገንዘብ ተቀብያለሁ ከዌብሳይቱ ማለት ነው። 100% ሊጊት ነው ማለት ነው። አሁን ቀጥታ ወደ ቪዲዮ ሄጂ ሙሉ ነገሩን አሳያችኋለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ይመሻችሁ። እሺ እዚህ ጋር እንደምትመለከቱት ሳይን አፕ ቦት አለ። ሳይን አፕ ላይ ኢሜይልን ፓስወርዳችሁን እንዲሁም ደግሞ ለቲ ፓስወርዳችሁን ጽፋላችሁ። ከዛ ቨሪፊኬሽን ወይም ሪፈራል ኮድ ጽፋላችሁ። ሪፈራል ኮድ ላይ ሊንኩን ዲስክሪፕሽን ላይ ከነጋችሁ ችግር የለም ማለት ነው። ዲስክሪፕሽን ላይ ሊንክ አስቀምጬላችኋለሁ ማለት ነው። ተጠቀሙ ማለት ነው። አካውንትም ካላችሁ ሎጊን የምትሉን ቦታ እንዲፈጭናችሁ ሎጊን ማድረግ ትችላላችሁ ማለት ነው። ይሄ ቀላል ነው ማለት ነው። ከዛ አንድ የምትመለከቱት ከከፈተላችሁ በኋላ የፐርሰንታጁን ይነግራችኋል። በምን ያህል ዲፖዚት ምን ያህል ገንዘብ መስራት እንደምትችሉ እንዲሁም ደግሞ ወርታይ ዝቅስታረጉ የጆይን ቻናላችሁን ምናን ጆይን ማድረግ እንደምትችሉ ያሳያችኋል ማለት ነው። እንደምትመለከቱት ሊንኩን ነክታችሁ ከስተመር ሰርቪሳቸው እንዲሁም ደግሞ ቻናላችሁን መቀላቀል ትችላላችሁ። የተለያዩ አርሶች ሲኖሩ እዛ ላይ ማወቅ ትችላላችሁ ማለት ነው። ይሄም ብዙ ማስቸግራችሁ ከዛ እነዚህ ነገሮች ማየት ትችላላችሁ ማለት ነው። ከዛም የቢትኮይን እንዲሁም የትሮም ምናምን ዋጋ ሲወርድ ሲጨምር መከታተል ትችላላችሁ ማለት ነው። እዚህ ጋር ደግሞ የተለያዩ አብሯቸው የሚሰሩ ድርጅቶች አሉ ማለት ነው። ስለ ነማይ ቲም ሳይኒን ምናምን እና ስለ ድርጅቱ ነገሮች ባለፈው ቪዲዮ ላይ አሳይቻችኋለሁ ማለት ነው። ብዙም በአሁኑ ያስፈልጋችሁ ማለት ነው። እዚህ ጋር ቋንቋ ለመቀየር ደግሞ ላይ የፍላግ የአሜሪካን ፍላግ ነክታችሁ ቋንቋ ምናምን መቀየር ትችላላችሁ ማለት ነው። ይህም ቀላል ነው ማለት ነው። አሁን ቀጥታ እንዴት አድርገን ዲፖዚት ማድረግ እንደምንችል አሳያችኋለሁ ማለት ነው። ጋይሶች ቹም ማለት ነው። እዛ ዲፖዚት ላይ ማይን የምትሏን አንዴት ጫኑና ጋይሶች እንደምትመለከቱት የቲአርሲ 20 ነው ዲፖዚት የምታደርጉት። እንደምትመለከቱት ትሮ ላይ ዋይት አድሬሳችሁን ይሰጣችኋል። ከዛ እሷን ኮፒ አድርጋችሁ ወስዳችሁ ነው መስራት የምችሉት ማለት ነው። በትሮን የሚቀበላሉ ነገር ግን ትሮ ላይ ፊው ትንሽ እንትን ስለሚል በዩኤስዲቲ ብቻ ብትጠቀሙ አሪፍ ነው ማለት ነው። እንደምትመለከቱት ዩኤስዲቲ እንደምትመለከቱት ኮፒ አደርጋለሁ። ከዛ ወደ የምትጠቀሙት ዋሌት አድሬስ ትሄዳላችሁ። ከፈለጋችሁ ባይናንስ ሊሆን ይችላል፣ ከፈለጋችሁ ትረስት ዋሌት፣ ከፈለጋችሁ ትሮ ሊንክ ሊሆን ይችላል ማለት ነው። እናንተ እንደፈለጋችሁ እንደምትመለከቱት የእኔ ትረስት ዋሌት ይገባሉ። ከዛ $10 አካባቢ ያለኝ እንደምትመለከቱት ከዛ እሱን ሴንድ ለው እና የፔስት አደርጓለሁ ማለት ነው። ቅድም ያመጡትን ዋሌት አድሬስ ከዛ እንደምትመለከቱት 10 ላሉ ሚኒመም 10 ነው የሚፈቀደው። ምክንያቱም ዲፖዚት ዊዘንት ለማድረግ ኢንቨስት ለማድረግ 10 ነው ማለት ነው መጨረሻው። ከዛ ትራንስፈር ታደርጉታላችሁ ማለት ነው። ኮንፊርም አድርጋችሁ ፊውን ከፍላችሁ ወደ ሳይቱ ትልካላችሁ ማለት ነው ገንዘብ። እንደምትመለከቱት እንትን ፓስወርድ ሊንክ አስገባልኝ በኋላ ለኮታል ማለት ነው። እዚህ ጋር ፔንዲንግ ነው። ሪፍሬሽ ታደርጉት ትራንስፈር ሰክሰስፉል ይላል። እንደምትመለከቱት አሁን ትራንስፈር ሆኗል ማለት ነው። ሪፍሬሽ አደረገው ማለት ነው ጋይሶች ቀላል ነው ማለት ነው። ከዛ ገብቷል ማለት ነው ሳይት ላይ። ሳይቱ ላይ ደህ ምንድን ነው ሳይቱ ላይ ላ ሪፍሬሽ ማድረግ ብቻ የሚጠበቅብን ማለት ነው። ይሄ ፈጣን ነው ከሌሎቹ አንጻር። እንደምትመለከቱት 10 ሆኖልኛል ማለት ነው ጋይሶች። በጣም አሪፍ ቀላል ነው ማለት ነው። ከዛ እንግዲህ ወደ ኢንቨስትመንት እንሄዳለን። ከዚህ በፊት እንደነገርኳችሁ እኔ መክራችሁ የ7 ቀን ኢንቨስትመንት ነው። ምክንያቱም ፐርሰንቱም ገንዘቡን በጣም ይጨምርላችኋል ማለት ነው። የ7 ቀን የአንድ ቀን አታርጉ ቢበዛ ቢያንስ የ3 ቀን አድርጎ ምክንያቱም ገንዘቡ በጣም ይቀንስባችኋል ማለት ነው። ከዛ ኢንቨስትመንት እንሄዳለን። የኢንቨስትመንት ሌሎቹን ሙሉ ይዤላችሁ ባለፈው ቪዲዮ ላይ ቀርብ ያለው ማለት ነው 3 ቀኑ ምናምን። እኔ ግን አሁን የአንድ ቀን አደርጋለሁ ምክንያቱም ዊዝድሮ ፕሩፉን ላሳያችሁ ስለምፈልግ ማለት ነው። ከዛ እንደምትመለከቱ ኢንቨስት የምትለዋን ቦታ ሊጫንና ኢንቨስት ለዋለሁ ማለት ነው። ፐርሰንቱን የምትመለከቱት ነው 5.5% ያስባል $10 ማለት ነው። $100 ኢንቨስት ካደረጋችሁ $5.5 ወይም ደግሞ በፓክስ ፉል አሁን ባለው ዋጋ ማለት ነው 500 ብር መስራት ይችላላችሁ ማለት ነው። ባለ ቪዲዮ እንደምትመለከቱት $10 ኢንቨስት እላለሁ። ነገር ግን ማክሲመሙ እንደምትመለከቱት $30 አካባቢ ነው። ከዛ ኮንፊርም ለዋለሁ ማለት ነው። ከዛ የገንዘቤን እንትን ይልኛል ማለት ነው፣ ይታሰብልኛል ማለት ነው በአንድ ቀን ማለት ነው። ከዛ ጋይሶች እንደምትመለከቱት ኮንፊርም የምትሏን በተን አንዴ ስጫ እንደምትመለከቱት ሰክሰስፉሊ ፐርቼዝ ይለኛል ማለት ነው። ከዛ አሁን ገንዘቡ እንትን ብሏል ማለት ነው፣ ተቀምጧል። ከ24 ሰዓት በኋላ ያለውን ቪዲዮ ደግሞ ይዤላችሁ ቀርባለሁ ማለት ነው። ምን ላይ እንዳለ ይከፍላል አይከፍል የሚለውን አብረን ዊዝድሮል ፕሩፍ ይዤላችሁ እመጣለሁ ማለት ነው። ከ24 ሰዓት በኋላ የሚኖረውን ዋጋ ወይም የሚኖረኝን የገንዘብ መጠን አብረን የምንመለከቱ ይሆናል ማለት ነው ጋይሶች።
ጋይሶች ከ24 ሰዓት በኋላ እንደምትመለከቱት 10.65 ሆኖልኛል። 10.55 የስራችን ወይም 5.5% አስቦልኛል። ከዛ ደግሞ ሳይኒንግ ስታደርጉ የሚሰጣችሁ ብር አለ። ነገር ግን እሱን ዊዝድሮ ማድረግ ስለማትችሉ ትንሽ ባቶሱም ችግር የለም ማለት ነው። ብዙ ፐርሰንት ስቶስ ነው የሚወስደላችሁ። ሌላ ቪዲዮ ላይ በደንብ መለስላችኋለሁ። እንደምትመለከቱ ማይ ኢንቨስትመንት ላይ ደን ብሎኛል ማለት ነው። ገንዘቤ ሙሉ ገብቷል ማለት ነው። 10.55 አሁን ቀጥታ ወደ ዊዝድሮ ሊጅ ያሳያችኋለሁ። ዊዝድሮ የምትለውን ቦታ ከለካችሁ በኋላ ትራንዛክሽን ፓስወርድ አስገቢልናል። እንደምትመለከቱት ሴቲንግ ውስጥ ገባና ትራንዛክሽን ፓስወርድ እናስገባለን ማለት ነው። ከዛ 6 ዲጂት ነምበር ብቻ ይልናል። 6 ዲጂት የሆነ ነምበር ብቻ እናስገባለን ማለት ነው። እንደምትመለከቱት ጽፋለሁ ማለት ነው። ሁለቱም ኮንፊርም ታደርጉታላችሁ ወታችም ላይ ማለት ነው። ተመሰሙን አለበት ማለት ነው። ከዛ አረኩት። ከዛ ሞዲፋይ የሚለውን ጫናለሁ። ከዛ ሞዲፋይ አረግልኛል ማለት ነው ፓስወርድ ጋይሶች እንደምትመለከቱት። ከዛ አሁን ዊዝድሮ ማድረግ ይችላል ሁሉንም ያለኝን አሴት ማለት ነው። ግን መጀመሪያ ዊዝድሮ ዋሌት እንመርጣለን ማለት ነው። ዊዝድሮ ዋሌት የምትሏን ከጫንን በኋላ እዚህ ጋር አድምትሏን በተን ጥቁሯን ጥግል ያለችዋን እንነካታለን ማለት ነው። ከዛ ሷን አድምትሏን በተን ከነካችሁ በኋላ ከምትጠቀሙበት ዋሌት አድርሽ ይቻችሁ ዋሌት ይዛችሁ ትመጣላችሁ። ከምትጠቀሙበት ማለት ነው ኔትሮሊንክ ምናምን ይሰራሉ ማለት ነው። እኔ ላሁን ከባይናንስ ልጅ ይመጣሉ ማለት ነው። ባይናንስ ማስላክ ስለምፈልግ ከዛ እንደምትመለከቱት በመሃሉ ወጣና ወይም የተለያዩ ተወጡና ባይናንስ ላይ ትገባላችሁ። ከዛ ዩሲዲቲ አሴት ዲፖዚት አደርጋላችሁ ማለት ነው። ዲፖዚት ምትሏን ተጭናችሁ ዩሲዲቲ ብላችሁ ትጽፋላችሁ ወይም ደግሞ ይመጣል ማለት ነው። ከዛ ቲአርሲ 20 መሆኑን ቼክ አድርጉ። አለበለዚያ ሌላ ፊ ከሆነ ኢአርሲ ምናምን ከሆነ ይቻላል ማለት ነው። ከዛ እንደምትመለከቱት ዋሌት አድሬሽን ይሰጡኛል። ኮፒ አደርገዋለሁ ማለት ነው እሱ። ከዛ ወደ ዌብሳይቱ ሄድና እንደምትመለከቱት ፔስት አደርጋለሁ ማለት ነው። ከዛ ደን ልዋለው ላይ ወይም ሁሌ እንዲሆን ከፈለጋችሁ ይናብረታችሁ ከላይ ደን ትብታላችሁ ማለት ነው። ከዛ ያደርግላችኋል ማለት ነው። ባንትናችሁን ወይም ይሄ ዋሌት ዋሌት አድራሻችሁን ያመጣላችኋል ማለት ነው። ሁሌ ፔስት እንደታደርጉ ነው የሚጠቅማችሁ። ከዛ እንደምትመለከቱት ተቀምጧል ማለት ነው። ከላይ 10.55 ብሎኛል ማለት ነው። ካስገቡ በኋላ 10.55 ሁሉንም ይወጣሉ ማለት ነው። 5.055 ዶላርም ጨምሮ ከነትርፌ ማለት ነው። በአንድ ቀን ብቻ ነው ሁሉ ያረኩት ማለት ነው። ጋይሶች በጣም የሚገርም እንትን ነው፣ ዌብሳይት ነው ማለት ነው። ደግሞ ገና ከመጣ ዲስፕሎ ስለሆነ ሁሌ መጠቀም ትችላላችሁ ማለት ነው። ከዛ ኦል ታረጉታላችሁ። ከዛ ትራንዛክሽን ፓስወርዳችሁን ታስገባላችሁ ማለት ነው ጋይሶች። ከዛ ሰሚት ትሉት በትንሽ ደቂቃ ውስጥ ወደ ዋሌታችሁ ይልክላችኋል ማለት ነው። እንደምትመለከቱት ሰክሰስ ብሎኛል ማለት ነው። አሁን አለ ገና ስላላከው እንደምትመለከቱ 10.65 ይላል። ከላከው በኋላ ግን 0 ይላል እንደምትመለከቱ። አሁን 0 ላልኩታል ማለት ነው። ወደ ትረስት ዋሌቴ ደግሞ ወደ ባይናንስ ደግሞ ሄጂ ቼክ አረጋለሁ። እንደምትመለከቱት ዊዝድሮ ሪከርድ እንደምትመለከቱት ፔንዲንግ ነው። አላከው ማያችሁ እስካሁን ድረስ ኢን ሪፍሬሽ ሪፍሬሽ ታረጉት እዛ ጋር ደን ይላል ማለት ነው። ቢያንስ 5 ደቂቃ ምናምን ይፈጃል። ሶ ከፈለጋችሁ እዚህ ላይ የሚገባችሁ እንትን አድርጉት። እንደምትመለከቱት ጋይሶች ከዛ ልኮልኛል 10.55 ዶላር ማለት ነው። በጣም የሚገርም ሳይት ነው ማለት ነው። ሁላችሁም መጠቀም ማለት መጀመር አለባችሁ ማለት ነው። በሳይት የዛሬው ቪዲዮ ይመስል ነበር። በቀጣይ አዲስ ኢንቨስትመንት ሳይት ስለመጣ ስለዚህ ቪዲዮ ይዤላችሁ ቀርባለሁ። ይመቻችሁ።